የኮቪድ ክትባት ጠቀሜታው በጣም ብዙ ነው። እንደ ጤና ባለሙያ የጤናውን ብቻ አድሬስ አድርጌ መሄድ አልፈልግም። ምክንያቱም ጤና ብቻ አይደለምና ጤና ብዙ ነገር ስለሚነካ ማለት ነው። ስለዚህ የኮቪድ ክትባት ጠቀሜታ ሰዎችን በጤንነት እንዲኖሩ ከዚህ አስከፊ ወረርሽኝ ተከላክለን በጤንነት እንዲኖሩ አረጋግናቸው ማለት ይሄ by default የምጣኔ ሀብት ጉዳይ ነው፣ የፖለቲካ ጉዳይ ነው፣ የሴኩሪቲ ወይም የደህንነት ጉዳይ ነው የሚያደርገው። ስለዚህ የቀውሱ በነበረ ጊዜ በጣም ክትባቱ መጥቶ ዓለምን ሳያረጋጋው በፊት የነበረን ማህበራዊ ቀውስን እናጣለን። ማህበራዊ ቀውስ ውስጥ የአንዱ እንግዲህ አሐዘን ድባብ ውስጥ መኖር ማህበራዊ ቀውስ ነው። ምጣኔ ሀብታዊ ቀውሱ ደግሞ ሰራተኞች በሙሉ ወደ ቤታቸው ተሰብስበው በነበሩ ጊዜ አምርተው እንዳይመገቡ ያደርጋል አይደል? ሁሉም ነገር ሂጅልኝ በዚህ ያልሽ አስፈላጊ ከሆነ የፖለቲካል ኢሹ ነው ማለት ይችላል። የደህንነት ጉዳይም ነው። ስለዚህ የኮቪድ ወረርሽኝ በጣም በከፋበት ጊዜ፣ ወንጀሎች ስርዓት በበዛበት ሁሉም በተሰበሰበበት ጊዜ በጣም ብዙ ከጾታዊ ጥቃትን ጨምሮ ብዙ ነበር የነበረው። ስለዚህ ይሄ የኮቪድ ክትባት እና ሌሎችም የመከላከያ ዘዴዎችን ተግብረን በሽታውን ለመቆጣጠር ስንጥር እንደ ጤናው ሴክተር እነዚህም በሙሉ ይፈታል። አሁን ይሄ እንግዲህ ከጤና ባሻገር ነው ማለት ነው። ስፔሲፊክ ቱ ወደ ጤና እንምጣ ቢባል አንድ ሰው በፍጹም ጤንነት ላይ ሆኖ ወደፊት የሚያስበውን ነገር እንዲደርስ ጤናማ መሆን አለበት። ስለዚህ ክትባቱ እንዳንታመም በቫይረሱ እንዳንያዝ የመጀመሪያው ነገር በቫይረሱ እንዳንያዝ የትኛውም ክትባት 100% ምሉ የሚባል ነገር ስለ ተፈጥሮ በሙሉ 100% የሚባል የላትም። እሱ የሚባለው እንዴ በሱፐርናቹራል በፈጣሪ ብቻ ነውና የትኛውንም ክትባት ስንሰጥ 100% ስለማይባል ማለት ነው እንደዚህ ያልኩትና ስለዚህ ከተከተብን በኋላ በቫይረሱ የመያዝ እድል ቢገጥመን ደግሞ ህመሙ እንዳይጠናብን አይደል ጠንቶ ወደ ሆስፒታል እንዳያስገባን ሆስፒታል የመግባት እድል በጣም እየጠበበ መጥቶ እንደ አንድም ሁለትም ሰው ደግሞ የመግባት እድል እንኳን ቢኖረው ደግሞ የሞት እድል እንዳይገጥመው ያደርጋል። እንግዲህ በማህበረሰባችን ውስጥ ያሉት የተዛቡ አመለካከቶች በጣም ብዙ ናቸው። አሁን አንድ ስላነሳሽ እሱን እናብራራለን እንጂ እንደ ይሄን ተግባቦቱን እንደሚያስተባብር ዛ ላይ በጣም ትኩረት አድርጎ እንደሚሰራ ሰው ማህበረሰብ ውስጥ ገብተን ስናይ እጅግ በጣም የሚገራርሙ ከአንድም ሰው ይሁን ኦኬ መልክቱ ነውና የሚገርመኝ ይኖራሉ። ስለዚህ አንዱ ከቫይረሱ እንዳንያዝ ያደርጋል። ሶስቱንም ስራዎች ነው ክትባቱ የሚሰራው። እንዳንያዝ ያደርጋል በሌላ ቋንቋ በጣም በተሻለ ምክንያቱም ለማህበረሰቡም ስለሆነ ያስተላልፈን ያለ ነው እንዲረዱት ለማድረግ ያክል አንድን ክትባት ከትበን የክትባቱ የመከላከል አቅም 95% ነው ቢባል እንዲህ ቢሻል ብዬ ነው። 95% የመከላከል አቅም አለው ብንል 100 ሰዎችን ከትበን 95ቱ ሰዎች እንዳይያዙ ያረግና የቀሩት 5ቱ ግን የሚያዝ ድላላቸው ማለት ነው ባይ ዲፊኒሽን አረ ስለዚህ ይሄን ያረጋል። ግን ጠቀሜታው እንግዲህ አሁን የመጀመሪያው ነገር በየደረጃው እያንዳንዱ ክትባት የራሱ የመከላከል አቅም አለው። እሱ ዝርዝር ውስጥ ለማህበረሰቡ አይጠቅምም እና እንዳንያዝ ያረግና ከዛ የቀሩት ሰዎች ቢያዙስ ስንል በበሽታ እንዳይጠናባቸው ለሞት እንዳይዳረጉ የሚለውን ተስፋዎች ያገኛሉ ማለት ነው። ስለዚህ ክትባት ሁሉንም ነው የሚሰራው። እንዳንያዝ ያረጋል። ከዛ ተጋልጠን የመያዝ እድል ቢኖርን ደግሞ እንዳይጠናብን ያደርጋል። አንድም ሆኖ የጠና እንኳን ቢገጥመው ግን ወደ ሞት አያበቃውም። ይሄ በሳይንሳዊ ምልከታ በጥናትና ምርምር ተረጋግጦ ክትባቱ ሲመጣ ምን ጠቀሜታ አለው ሲባል እነዚህን ጠቀሜታዎች ይዞ የመጣ ነው። ስለዚህ ማህበረሰቡ እንዲህ አይነት ጉዳይ ሲኖረው በእርግጥ እንግዲህ ከሚመለከተው ነው መስማት ያለበት ወይም በሌላ አባባል ከኛ ነው መስማት ያለበት። እውነት ነው የኮቪድ ክትባት በዓለም አቀፍ ደረጃ ተቀባይነት ምን ያህል አለው የሚለውን ከማምጣቴ በፊት አባትየውን ብናነሳው የኮቪድ በሽታ
የዓለም እይታ ምን ይመስላል የሚለውን ነካርገይ ነው የምመጣው። ምክንያቱም አንዳንዴ እንላለን ስን እንደዚሁ የተግባቡት ስራ ስንሰራ አባቱን ካላመንሽ ልጁን ማመን ይከብድሻልና መጀመሪያ ዓለም ላይ የኮቪድ በሽታ ፓንደሚኩ ወይም ዓለም አቀፍ ወረርሽኝነቱ እሱ ላይ ነውና ከሀገር ሀገር ከሀገር አህጉር ስለ ቫይረሱ ያለን ነገር በጣም ይለያያል። በዛው ደረጃ ክትባቱ ደግሞ ሲመጣ እንደዛው ይለያያል። እንደው ወደ አንቺ ጥያቄ ለማምጣት ግን በዓለም አቀፍ ያለው ተቀባይነት በጣም ትልቅ ተቀባይነት አለው። ይሄንን ለማሳያ ያክል እንደው በምሳሌ መግለጹ ስለሚሻል ነው። በተለይም ደግሞ ለኛ ህዝብ ለኢትዮጵያ ህዝብ እንዲሆን ብዬ ነው። ክትባት መጀመሪያ ሲመጣ ታስታውሽ ከነበረ በጣም እድሜያቸው ለገፋ ሰዎች፣ ተጓዳኝ የጤና ችግር ያለባቸው ሰዎች፣ ምክንያቱም ቫይረሱ ከያዛቸው በጣም ይገላቸዋል። እነሱ ሌላኛው ሰው ሊቋቋሙ ይችላል የተወሰነ ጊዜ፣ ግን ተጓዳኝ ያለባቸው በጣም ስለሚጎዳቸው መጀመሪያ ለነሱ፣ የስራ ባህሪያቸው በጣም ተጋላጭ ለሚያደርጋቸው እንደ ህክምናና የጤና ባለሙያዎች ነው የመጣው እና ያኔ እንዲህ የሆነ ምክንያት ውስን ስለሆነ ነው። ስለዚህ በጣም የሚጋለጡት ነው የምታተርፊው አይደል? ለምሳሌ አሁን የሆነ አደጋ ቢመጣ መጀመሪያ ሊሞት የሚችለውን ሰው ህይወቱ ሊያልፍ የሚችለውን ሰው ትከላከይና ከዛ ደግሞ ቀስ እያልሽ ማስታመም የምትችይውን ሰው ደግሞ ሁለተኛ ደረጃ ታደርጊዋለሽ። እና ይሄ የሆነበት የአቅርቦት ችግር ስለነበረ ነው። እና ዓለም ላይ በጣም ውስን ስለነበረ የዓለም ህዝብ ተረባርቦበታል። ለመረባረብ አንዱ ምክንያትና ማሳያ ምክንያት ሳይሆን አንዱ ማሳያ አስትራዜኒካ የሚባለውን የመጀመሪያውን ክትባት አገር ውስጥ ካስገባን በኋላ ዘመቻዎች ካካሄድን በኋላ መሀል ላይ እጥረት አጋጥሞ ነበር አስትራዜኒካ። እና ለምን አጋጠመ መሰለሽ? ህንድ በጣም ተመታች። የዓለም ህዝብ ያውቀዋል፣ እንደው ግን ህዝባችን እንዲሰማው በሚል ነው። እና የዓለም ህዝብ ህንድ በጣም ተመታች። እና እንግዲህ አስትራዜኒካ አንዱ ከሚመጣው የህንድ ሀገር ምርት ነው፣ ከህንድ ነው። እና ለህዝቦቼ ነው የማቀርበው እኔ እያለኩ ነው ብላ ግሎባል ማርኬቱ ላይ ከፍተኛ ቀውስ ተፈጠረ። ስለዚህ ያኔ የወስዱ የነበሩ ሰዎችን ማግኘት አልቻለም። ይሄ ምን ማለት ነው? ተቀባይነት ስላለው ቅድሚያ ለሰው ነው ለኔ ህዝብ ነው የምሰጠው ነው እኮ አይደል? በሌላ አባባል እንደዛ ነው ያለው። ሁለተኛ የዓለም ተቀባይነት ለማየት 100% የሚባል የአውሮፓና የአሜሪካ እንዲሁም መካከለኛው ምስራቅ ሀገሮች ህዝባቸውን አዳርሰዋል። ሲቀጥል የማጠናከሪያ ክትባት ሶስተኛውን አዳርሰዋል። እንደውም አንዳንዶች ሀገሮች ደግሞ የአራተኛውንም ዙር፣ ምክንያቱም የመከላከል ጠቀሜታውን አዩት። አሁን በኤክስካቫተር እየቆፈሩ አይቀብሩም። ይሄ ከኮቪድ ክትባት በኋላ የመጣ ነው። ቀላል ማሳያ ነው። እንደ ብራዚል እንደ ህንድን መቼም የዓለም ህዝብ በሙሉ ያውቀዋል እና የነበረውን መቼም በሰው አይቀበርም ነበር አለ። አሁን ያ የለም። ይሄ የወለደው ክትባቱ። ስለዚህ የዓለም ተቀባይነት በዚህ ደረጃ ላይ ያለው እንግዲህ ፍጹም የሚባል ነገር አይኖርም። ከዘራሽው ተክል ውስጥ እንኳን አንዱ ትክክል ሆኖ አይወለድም። ወይም ከወለድሻቸው ልጆች ሁሉም አንድ የምትፈልጊያቸው አይሆንልሽም። እና በማህበረሰብ ውስጥ ይሄን ያህል ተቀባይነት ኖሮትም ደግሞ እንደ ከሀገር ሀገር ይለያያል። የኢትዮጵያን እንመጣበታለሁ ወይም የአዲስ አበባን ደግሞ እንደዚሁ እናነሳለን። ክትባቱንም ቫይረሱንም ላያምን የሚችል ሰው ይኖራል። ግን በጥቅሉ ዓለም ላይ ያለው ተቀባይነት በጣም ጥሩ ነው። ኢትዮጵያ ስንመጣ ኢትዮጵያ ከሌሎች ዓለሞች የሚለያት የራሷ ማንነት አላት። እኔ የማህበረሰብ ጤና ሙያተኛ ነኝ፣ ጤናውን ነው ማብራራት የምችለው። ግን እንደ ሶሲዮሎጂስት እንደ አንትሮፖሎጂስት ሆነህ ደግሞ አውራኝ ብትይኝ ለማውራት አይጠበቅብኝም እና እንጂ ባህላችን ወጋችን ይለያል። ስለዚህ አውሮፓውያኖቹ ምናልባትም ገዝተው ሊከተቡ በገንዘባቸው ገዝተው ለመከተብ ያን ያህል ዲማንድ ሊያደርጉች ይችላሉ እና እኛ ሀገር ስመጪ የተለያዩ ነገሮች ይኖራሉ። ሰው በይበልጥ የጤና የመፈለግ ወይም ሄልት ሲኪንግ ቢሄቨር ወይም ጤናን የመፈለግ ባህሪያችን ላይ በጣም ታመን ስንደክም ሆስፒታል የምንሄድ ኧረ እባክህ አንተ እየተጎዳህ ነው ካልተባልን በተወሰነ በስድስት ወር አንዴ በዓመት ቼክ የምናደርግ ላንሆን እንችላለን እያልሽ አምጪው ደምር ይሄን ሁሉ እነዚህ ነገሮች አንዳንድ አዳዲስ ነገሮች ሲመጡ የመቀበል እንትናችን ላይ ይሄ እንግዲህ ለምሳሌ ኢትዮጵያዊ ማንነት የምንለው መገለጫችን እንኳን ተገቢና ልክ ነው ባለለም ለነገሮች ኢዝሊ መውሰድ አንፈልግም። ሃይማኖታችን፣ ባህላችን እና እነሱ እንደዛ አይደሉም። ከዚህ አንጻር ወደ እኛ ስትመጪ የተለያዩ ነገሮች አሉ፣ ከሃይማኖት ጋር ሊገናኝ ይችላል። የምንሰማው ነገር ደግሞ በጣም
ሳይንሳዊ ነገሩን ቀረብ ብለን ከማየት ምናልባትም ባሉ ባልታዎች ወይም ሌላ ሰፈር ውስጥ የሚወራ ነገሮች ዶሚኔት አድርገውን ወይም ተጽዕኖ ፈጥረውብን ሊሆን ይችላል። ስለዚህ እነዚህ ነገሮች በአልፎ አልፎ ይታያሉ፣ ግን በዓለም ደረጃ ክትባቱ ተቀባይነት አለው። እንግዲህ አሁን ሀገሮች ሁሉ ማምረት ጀምረዋል። አፍሪካ ሀገርም እንግዲህ በራሳቸው ማምረት ጀምረዋል። ይሄን ያህል ነው ማለት ነው። እንግዲህ ኦፍ ኮርስ ማህበረሰቡ በጣም ብዙ ነገር ነው የሚያነሳው። ማህበረሰብ ሁሉ ሁሉንም አይደለም። አሁን በተለይ ዘመቻ ላይ ስለሆን በዘመቻው ወቅት ስራዎችን ለመቆጣጠር ለማየት ስንወርድ የሚነሱ ጥያቄዎች ስላሉ ነው። እኔ አንድም ሁለትም ቢሆን ጥያቄ እስካለ ድረስ መመለስ አለባቸው። ነሰርሊ 100,000 ሰው መጠየቅ የለበትም ይሄን ጥያቄ። እና እንግዲህ አንዱ ማይክሮቺፕ ነው ሊቀብሩብን ነው፣ እንግዲህ ዓለምን ለመቆጣጠር የሚደረግ ነው። የመጨረሻው ዘመን ላይ ስለሆን ከ666 ጋር ከሃይማኖት ጋር ማገናኘት ነገሮች ብዙ ናቸው። እና እንደ ማይክሮቺፕ የሚሉት ይሄ በተለይ ለከተማው ህዝብ እና የተማረ ወደሚባለው አካባቢ ስለሚሆን ነው እንጂ ክፍለ ሀገር ያለች እናቴን ብትጠይቂያት ወይም አንድ እያረሰ ያለ አባቴን ብትጠይቂው ኦፍኮርስ ማይክሮቺፕ ጉዳዩ አይደለም። አንዳንዴ አድሬስ ስናደርግም መጠንቀቅ ስላለብን ብሄር ነው። ማይክሮቺፕ የኢትዮጵያ ህዝብ ሁሉ ጥያቄ ስለማይሆን የከተማው የተማረ የሚባለው አካባቢ ኮንስፓይረሲው ወይም ይሄ በጣም የተዛባ ነገሩ ከባድ ስለነበረ የሚሰሙት የሚያዩት ነገር ስለነበረ ይጠይቋሉ። ይሄ ወደ ተማረው አካባቢ ነው እና እንግዲህ ማይክሮቺፕ አንደኛው ነገር ጠጣር የሆነ ነገር ሰውነት ውስጥ ሊገባ ልክ እንደው ለኮምፒውተር ባለሙያዎች ልክ በጣም ትንሽ የሆነ ቺፕ ነገር ነች፣ የምትቀበር ነገር ነች። እና እኛ አሁን ያለው ዓለም ላይ ያለው ክትባት አንደኛ ፈሳሽ ነው፣ ከመቀበር አንጻር የሚቀበር ጠጣር ነገር አይደለም። አንደኛ በጣም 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 ዘመናዊ ማይክሮቺፖች አሉ ቢባል እጅግ በጣም ትንሽ ነው የሚባለው 1 ሚሊሜትር እና ከዛ በላይ የሚሆን በስሪንጅ በምንም መልኩ ሊቀዳም አይችል። እንግዲህ ይህንን አሁን ያልተማረውም ሰው የሚረዳው ስለሆነ ብዬ ነው። እና በስሪንጅ ውስጥ ሊያልፍም አይችል፣ ምክንያቱም ዘመናዊ አሁን ለምሳሌ ላፕቶፓችን በጣም ትናንሽ፣ ታብሌቶቻችን በጣም ትናንሽ ሆነ የለ። ከዛ አንጻር ማይክሮቺፑም ያንሳል ቢባል አንደኛ ጠንካራ ነገር ነው፣ ሀርድ ማቴሪያል ነው፣ ፍሉድ አይደለም። ሁለተኛውና እንደው ትንሽ ማህበረሰቡን በተለይ ይህን ጥያቄ ለሚጠይቁ ሰዎች ይሻላል ብዬ የማስበው ማይክሮቺፕ ከተቀየረ በኋላ ከተቀበረ በኋላ እኔ የዛ ኤክስፐርት አይደለሁም፣ ግን ሳነብ እንደሚያነብ ሰው ኤክስፓየሪ ዴት ወይም ሸልፍ ላይፍ የለውም፣ ክትባት አለው። ለምሳሌ ከተወሰነ ጊዜ በኋላ የክትባት የመከላከል አቅሙ ሊቀንስ ይችላል። ወይም አሁን ያለውን ክትባት በጊዜው ካልሰጠን ለማህበረሰቡ ካልተወሰደ ጊዜው ያልፍበታል። አገኘሽኝ አባባሌ። ፀሐይ ላይ ቢሆን ከመጠን ባለፈ ቅዝቃዜ ውስጥ ቢሆን ይጎዳል። ይሄ የምን ባህሪ ነው? የክትባት ባህሪ ነው። ስለዚህ ይሄ የቅዝቃዜ ሰንሰለቱ በጣም ከባድ ነው። በተለይ አሁን ፋይዘር የምንለውና ሞደርና እኛ ሀገር አልመጣምና እንጂ እነሱ የቅዝቃዜ ሰንሰለታቸው እስከ -70 ድረስ ነው። እንግዲህ -70 ምን ማለት እንደሆነ ማሰብ ይቻላል። እኔና አንቺን አይጨምርም። እና ብዙ ጊዜ የምናውቀው ከ2-8 ያለውን ለውሃ ማቀዝቀዣ፣ ለለስላሳ መጠጦች፣ ለቢራ ማቀዝቀዣ ነው ብዙ ጊዜ የምናውቀው። በዛም አይቀዘቅዝ ማለት ነው። ከዛ ውጭ ቢሆን የሚበላሽ ማለት ነው። ስለዚህ አየር ላይ ይዘሹ ከተወሰነ ጊዜ በኋላ መውሰድ ካልቻልሽ የሚበላሽ ነው። እንዲህ አይነት ማይክሮቺፕ የለም። ስለዚህ የእውነት ክትባት መሆኑ የሚያሳየው አንድ፣ ሁለተኛ ክትባቶቹን በተለያየ ጊዜ እንሰጣለን። ለምሳሌ አሁን ሰጠን ከአንድ ወር በኋላ የሚሰጣለ፣ ከሁለት ወር በኋላ የሚሰጣለ። አሁን አይነቶቹን መደርዘር ስለማያስፈልግ እንግዲህ ስለ ኮምፒውተር ሳይንስ ወይም ስለዚህ ስለ ሮቦቲክስም ሌሎች ይሄ ቴክኖሎጂውም ማለት ነው እና እሱ ላይ ያሉ ሰዎች እንግዲህ ማይክሮቺፑ በየ21 ቀን ሁለት ወር ልዩነት ይሰጣል ካሉ እንግዲህ አይደለም። ስለዚህ አለመሆኑን ለማሳየት ነው እና የኛ ክትባት መሆኑን እንግዲህ በዚህ መልክ ነው የምንገልጸው። ኦፍኮርስ ይሄ እንዳልኩሽ የሁሉም ሰው ጥያቄ አይደለም። ክፍለ ሀገር ብትሄጂ ይሄን አይደለም የሚጠይቁሽ፣ ጥያቄ ይለያያል። የጎንዮሽ ጉዳት እኔ እንግዲህ ይሄን ጉዳይ እንደሚመለከት ሰው ክትባትን በጥቅሉ ማንሳትም እፈልጋለሁ። ክትባት ባጠቃላይ የትኛውም ነገር የጎንዮሽ ጉዳት በእርግጥ አለው። የትኛውም ስልሽ ከመጠን በላይ በመብላትሽ እና የአመጋገብ ስርዓትሽ እንኳን ልክ ካልሆነ ኦቤሲቲ የሚባል በውፍረት የሚመጣ የተዛባ አመጋገብ እንደዋለ፣ ይሄ ከስርዓት ከመጠን በዘለለ መልኩ ሲሆን ነው።
ወደ ክትባት ስመጣ የጎንዮሽ ጉዳይ የጎንዮሽ ጉዳት የኮቪድ ክትባት ጉዳይ ብቻ አይደለም። የትኛውም ክትባት ጻናትን ስንከትብ ከተከተቡ በኋላ ትኩሳት ቢሰማቸው ይሄን አድርጉላቸው ይባላል። ባስ ያለ ስሜት ሲኖራቸው ወደ ጤና ተቋም ይዛችኋቸው ነው ይባላል። ስለዚህ የጎንዮሽ ጉዳይ ለኮቪድ ክትባት ብቻ አይደለም፣ ክትባት ነው። ስለዚህ ሲከተብ አንድ ሰው ጥሩ ያልሆነ ስሜት ሊሰማው ይችላል። ሁሉም ላይ ግን አይደለም። እኔ ተከትቤያለሁ፣ ከአንድም ሁለቴም ቡስተር ወይም ማጠናከሪያውን ወስጃለሁ። እኔ የመጀመሪያውን ስከተብ በተወሰነ መልኩ ለተወሰነ ለአንዱ ልሳሳት ላይ ትንሽ ራሴን አማረኝ። ጓደኞቼ ደግሞ ኮምፕሊትሊ ምንም አላረጋቸው። እንግዲህ አሁን አንቺ እንግዲህ ምናልባት ተከትበሻል፣ አንቺ ደግሞ ወይ ብትጠየቂ ምንም ስሜት የለኝም ወይ ትያለሽ። ከሰው ሰው ይለያያል። ግን ምንድን ነው ብትይኝ፣ ሳይንሳዊ በሆነ መልኩ ለማብራራት ያክል የምንሰጠው አንቲጅን ወይም የምንሰጠው ክትባት ሰውነታችን ውስጥ ሲገባ ሰውነታችን ውስጥ የነበረ ባለመሆኑ በሰውነታችን የመከላከል አቅም መሀልና በሰጠነው ክትባት መሀል እንደው ለሰው እንዲረዳ ብዬ ነው። በዛ መልክ ስለሚገለጽ አይደለም። የሚፈጠር ሪአክሽን አለ በገባው ክትባት መሀል። ክትባቱ ለምንድን ነው የሰጠነው? የሰውነታችን የመከላከል አቅሙ ከፍ እንዲል ነው። በነገራችን ላይ ክትባት የሚሰጥ ለዛ በሽታ ሲመጣ የመከላከል አቅሙን ያጠናክረዋል። ያንን የማጠንከር ሰራዊት እንዲመረትና እንዲፈለፈል ደግሞ ውስጡ የሚካሄድ ጦርነት አለ፣ በሰውነታችን የመከላከል አቅምና በተሰጠው ክትባት። የተከተሰው ክትባትን ምንድነህ ብሎ በሚቆጣጠርበት ጊዜ ሪአክሽን ይኖራል። አሁን ይሄንን ለሕክምና ባለሙያው በሚሆን ቋንቋ አይደለም የገለጽኩት፣ የሕክምና እውቀት ለሌለው ሰው እንዲረዳው በሚል ነው ወረድ አድርጌ ነው የገለጽኩት። ስለዚህ በዚህ መሀል ሪአክሽን ስለሚኖር ራስ ምታት፣ ትኩሳት ወይም ደግሞ ማቅለሽለሽ ወይም የተወጋንበት ቦታ ላይ መርፌ አይደል የምንወጋው፣ እዛ አካባቢ ማመም ስሜቶች አልፎ አልፎ በአንዳንድ ሰዎች ላይ ሊታይ ይችላል። ይሄ የማንኛውም ክትባት ተፈጥሯዊ ሁኔታቸው ነው ማለት ይቻላል። እምናየው እኛ አንድ ሰው ተከትቦ ራሴን አመመኝ፣ ተከትቤ በጣም አሞኝ ነበረ ቢለኝ ኮቪድ ወረርሽኝ ቢይዘው በዚህ መልክ አይደለም የሚገላገል። ስለዚህ የክትባት ሰውነታችን ውስጥ ሊሰራ በሚያደርገው እንትን እንደዚህ አይነት ስሜቶች ሊፈጠሩ ይችላሉ እና በክትባት ሳይንስ ይሄ ትክክል ነው። ባስ ያለና ችግር ሊፈጥር በሚሆንበት ደረጃ ግን በህክምና በቀላሉ መመለስ ይችላል። ለምሳሌ ራስ ምታትሽ በጣም ከባድ ከሆነ ማስታገሻ መውሰድ ይጠበቅብሻል። ማቅለሽለሽ ምናምን ቢፈጥር ማረፍና ማስታገስ ያስፈልግሻል። ይሄ ግን ከተወሰነ ጊዜ በኋላ አንዳንዴ አንድ ቀን ሊቆይባቸው ይችላል፣ አንዳንድ ሰዎች ላይ በራሱ ጊዜ ይጠፋል፣ ወይም ህመሙ ከበዛ በማስታገሻ ተከትበን ተከትቦ የሞተ ሰው አለ ማለፍ ስለሌለብኝ ብዬ ነው ይሄንን። ተከትቦ የሞተ ሰው አውቃለሁ ብቻም አይደለም እንደው ላስተካክልልሽ እና ተከትቦ ነው ኮቪድ የያዘው ብዙ ነው ልትሰሚ የምትችይው እና እኔ እንደነገርኩሽ አንድም ይሁን ብያለሁ እና አድሬስ ማድረግ አለብን። ክትባቱን ከተከተቡ በኋላ ትናንት ተከትቤ ነው ዛሬ ያዘኝ፣ ባልከተብ አይዘኝ፣ በቃ ይኸው ተከተብኩኝ በቃ በማግስቱ ያዘኝ ይሉሻል። የመጀመሪያውና ማወቅ ያለብን ትንሽ ሳይንሳዊ ስለሚሆን ለሁሉም ሰው ለማብራራት ያስቸግረኛል፣ ግን በተቻለ መጠን ለማብራራት የምሞክረው አንድ ተህዋስ በሽታ ለማምጣት የራሱ ጊዜ ያስፈልገዋል። ዛሬ ይዞሽ ዛሬውኑ ስሜትና ምልክት አያመጣም። አንድ በሽታ እንደ ስለ በሽታው ነው መጀመሪያ ማንሳት የምፈልገው። ስለዚህ በሽታው በሰውነትሽ ገብቶ የሰውነትሽ መከላከል አቅምሽን አድክሞ ሲቆጣጠርሽ ትወድቂያለሽ፣ ታመምሽ። ከዛ በፊት ግን ምንም ሳይሰማሽ ሳታቂው ሊለቅሽ ይችላል። ማንን አሸንፎት? የሰውነት የመከላከል አቅምሽ አሸንፎት። ሰው ታመመ የሚባለው ከዛ አቅም በላይ ሲሆንበት ሲጥለው ነው። ስለዚህ ይሄን ለማድረግ ማታ ላይ ወስደሽ ጠዋት ላይ የሚባል ነገር አይኖርም። ይሄ የበሽታ ያካሄድ እንትን ነው። አንሌስ ጋንሹት ወይም የጥይት ተኩስ ምናምን ካልሆነ የሆነ ገብቶ ሰውነታችን ውስጥ ሂደቱን ምክንያቱም መራባት መባዛትም አለበት እኮ አይደለው? እንደዛ ነው የሚያደርገው። ስለዚህ ክትባቱን ተከትቤ በማግስቱ ያዘኝ የሚሉ ሰዎች አንደኛ ክትባቱ ህመም በሚያመጣ መልኩ በሽታ በሚያመጣ መልኩ የተዘጋጀ በሽታ አምጪ ህዋስ አይደለም፣ የሰውነትን የመከላከል አቅም የሚገነባ እንጂ አንድ። ስለዚህ ዛሬ የተሰጥቶት እንደው ራሱን ነው የሰጠኸኝ የሚል ሰው እኮ ነው የሚሰራ፣ ራሱን ሊሆን አይችልም ነው የሚሻለው፣ ጊዜ ይፈልጋል። ስለዚህ ትናንት ተከትበሽ ዛሬ ቢይዝሽ
አንደኛ በሽታው ቫይረስ እንዲሰጥ አይደለም ቫይረስን አይደለም የሰውነት መከላከል አቅማችንን ሊያዳብር የሚችል በተለያየ መልኩ የተሰራ ክትባት ነው የሚሰጠውና ስለዚህ ጊዜ ይፈልጋል። ስለዚህ ትናንተ ከተማ ዛሬ ያዙ ሰዎች የሚለው አንደኛ በሽታው ክትባቱ በሽታና ያመጣም እንዲያመጣ አይደለም የሚሰጠው የነበረ ሂደት ግን ነበረ ማለት ነው። ኦኬ የነበረ ሂደት ግን ነበረ። ወደ ሞቱ ደሞ ልምጣ እና ተከትቦ ደሞ ሞተ ኢሉሽን ኦፍ ኮርስ ሰኔና ሰኞ የሚባል ነገር አለ ኮኢንሲደንታል በክትባት ሳይንስ ውስጥ የጎንዮሽ ጉዳቶች ከሚከሰቱባቸው እና ማህበረሰብ ውስጥ ያቄ ከሚያስነሱ ነገሮች አንዱ ኮኢንሲደንታል የሚባለው ነው። እንደው የተሻለ ማርኛ እኔ የተሻለ አላቀም የትኛው እንደሚሆን እኔ ነኝ ሰኞና ሰኔና ሰኞ ያልኩት ልክ ይሁን አይሁን አላቀም ምን ለማለፍ ፈልጌ ነው ተገጣጠመና እንጂ ያ ስለገደለው አይደለም። በሆነ ምክንያት ይሄ ክስተት ይፈጠራል። ሰው መጀመሪያ የሚያየው ምን ወስዶ ነበር ትናንት ይላል። ለክትባቱ ከተባለ ምን ሊልሽ ይችላል ክትባቱ ገደለው ሊልሽ ይችላል። እኛ እንደዛ አይሆንም የምንልበት ክትባቱ ሲመጣ በ10000 በሚሆኑ ሰዎችና ከዛ በላይ በሆኑ ሰዎች ላይ በመልካም ፈቃደኛ ሰዎች ላይ ጥናት ተካሂዶበት ነው የመጣው። መልካም ፈቃደኛ volunteers እና እነሱ ላይ ወደ ገበያ ዓለም ላይ እኔን አንቺ እንድንከተበው ከመሆኑ በፊት የምርምሩ ላብራቶሪ ውስጥ እንዳለፈ ልክ ላብራቶሪ እንደወጣ በመልካም ፈቃደኞች ሰዎች በሰዎች ላይ ሙከራ ይካሄዳል። ሰዎች ላይ ሙከራ ሲካሄድ ይገላል ወይ ሌላ ችግር ያመጣል ወይ የባህሪ ለውጥ ያመጣል ወይ ማት አሁን ለመዘርዘር በጣም የሚቸገራቸው ነገሮች ላይ ጥናት ይካሄዳል። እነዚህን ጥናቶች ተካሂዶ ክትባቱ ለቫይረሱ መቆጣጠሪያ ጥሩ ሆኖ ይያለ ግን በጣም መርዛማ ወይም ቶክሲክ ከሆነ ምን ይደረጋል ማለት ነው ራስሽ ልጠይቅሽ ምን ይደረጋል ያ ክትባት ያልፋል ሂደቱ አያልፍ ምክንያቱም በሽታውን መቆጣጠሩ ጥሩ ነበር ግን መርዛማ ሆነ ስለዚህ አያልፍ ውድቅ ይደረጋል። ሌላ ደግሞ እንደዚሁ ክትባቱ በዚህ በመልካም ሰዎች ላይ በመናረገው በሚደረገው ሙከራ ላይ ቆንጆ ሆኖ ምንም ስሜት የሌለው ሆኖ ግን ከወረርሽኙ የማይከላከልሽ ከሆነ ደግሞ ስለዚህ ምን ይሆናል አሁንም ውድቅ ይሆናል። እንደዚህ አይነት ነገሮች ማአት ነገሮችን አልፎ ደህንነቱና ውጤታማነቱ ይሄ ሴፍቲ ኤንድ ኢፊካሲ የምንለው ማለት ነው ሲረጋገጥ ወደ ፈቃድ ሰጪው አካል ይሄዳል። እንግዲህ በሌላ አባባል አሁን የክትባት ሂደቶችን እየነገርኩሽ ነው ማለት ነው የክትባት ያዘጋጀት ሂደት ማለት ነው። ስለዚህ እነሱን ሂደቶች ሲያልፍ ፈቃድ ሰጪው አካል ይህ ምርምር ለሰዎች ደህንነትና ውጤታማነቱ ታይቷል በቃ ወደ ገበያ መሄድ ይችላል ሲባል ላይሰንስ ይሰጣል። ከዛ 2 እና 3 ብልቃት 4 እና 5 ብልቃት ይመረት የነበረው ለናሙና ያንን ጠብቆ በሺዎች በሚሊዮኖች እንዲመረት ይደረግና ወደ ገበያ ፈቃድ ያገኛል እንዲገባ ገበያ ውስጥ ከገባ በኋላ አራተኛው ደረጃ የሚባል የቁጥጥር ደረጃ አለ። ሰዎች ከተከተቡ በኋላ ምን ያመጣባቸው በመርምር ውስጥ ያልነበረ ልብ በይ በመርምር ውስጥ ያልነበረ ግን አዲስ ነገር ካመጣ ለምን ክትባት ለጤነኛ ሰው ነው የምንሰጠው ጤነኛ ሰው ከትበን መጉዳት የለበትም እሱን እናደርጋለን ማለት ነው። ስለዚህ አራተኛው ላይ ሲደረስ ከዚህ በፊት የምናቃቸው ናቸው እናቃቸዋለን ቃይ ሞቀንም አይበርደንም ወይም ላይክ ራስታ ተቆሰጣው ይኖራል በቃ እንዲህ አይነት ነገሮች ይኖርታል አዎ ይኖርታል። ከዛ ውጪ ከሆኑ ግን ክትባቱን ማስቆም ስለአለ እስከ ምርቱ ሁሉ እንዳይካሄድ ማስቆም ስለአለ ክትባቱ ላይ ያለው ነገር መቆምም ስለአለበት ይሄ ሞኒተር ይደረጋል። አዎ በጣም ጥሩ ጥያቄ ነው። የኮቪድ በሽታ ከያዛቸው በኋላ በጣም ዘርፈ ብዙ ጉዳቶችን ጥሎ ይሄዳል። በጣም ብዙ ነው በነገራችን ላይ ስለ ኮቪድ ተጠንቶ አላለቀም የሚባለው እንደውም አንዱ ያለው እዚህ ላይ ስለ ክትባቱ አይደለም እንደውም ጥሩ ነገር አነሳሽልኝና እንደውም ተጠንቶ ያላለቀው በርካታ ነገር በሽታው ከያዘ በኋላ ጥሎ የሚሄደው ነገር በጣም ብዙ እንግዲህ
ይሄንን በጣም ሳይንሳዊ በሆነ መልኩ ከማብራራት ይልቅ ታመው የተነሱ ሰዎችን እንዲሁ እንደኔ ኢንተርቪው የማድረግ እድል ገጥሞሽ ከትሪትመንት ሴንተር ወይም ህክምና ማዕከላቸው ይወጡ ከዛ በኋላ ሐኪም ቤት ገብተው ወይም ሆስፒታል ገብተው በሳምንታት ወይ በወራት ወጥተው ይሆናል። ከዛ በኋላ ያለው ሁኔታውን እንደው አሳይመንት ሊስትሽና እንደው በጠይቂያቸው የመርሳት አቅም የመስራት ሞራላቸው በፍጥነት የመንቀሳቀስ አቅማቸው ትንሽ ሄድ ሲሉ የልብ ምታቸው መዛባት ባህሪያቸው ላይ ለውጥ ማምጣት እንዲህ አይነት ነገሮች ይገጥማሉ። በጣም በርካታ አንቺ ያልሽውን መርሳትን ጨምሮ እነዚህ ወዲያው ህክምና ከወጡ በኋላ ያየናቸው በሽታው ያመጣው ችግር ነው። ከዘመናት በኋላ ተይዞ የነበረ እና ተሰቃይቶ የወጣው ሰው ምን ሊያመጣበት እንደሚችል ያ ዘመን ደርሶ ይታያል። አሁን የሚያሳየው ግን ከህክምና ከትሪትመንት ሴንተር ከወጡ በኋላ ወደ ነበረበት ኖርማል እንትን ሬዚዩም ለማድረግ ወይም ስራ ለመጀመር በርካታ የሚያናጋ ነገር ኢዝሊ የሚበሳጩ ወይም የሚደክማቸው ብዙ ለማውራት የማይመቻቸው ዝም ቢሉ የሚያዳምጡ እንዲህ ነገር ያለ ትቶ ይሄዳል። አሁን ይሄ እንግዲህ የበሽታው ነው ማለት ነው። ስለዚህ ይሄ ደቁቷቸው በመድኃኒዓለም ኃይል ተርፈው ስለመጡ ነው የወሰደውን ይወስዳል በሽታ ስለሆነ። ስለዚህ ስንከተም ይህንን ነገር አቮይድ እናደርጋለን። ይህን ነገርም ከጀመራው ነገር ገብተን በኦክሲጅን ማሽን ላይ ሆነን ተሰቃይተን እንዳንወጣ አንድ ሰራ። ሁለተኛ ደግሞ ይሄ የበሽታው ጥሎት የሚሄደው ጠባሳ ላይ እኛ ላይ መምጣት አይችልም። ለምን? እኛ ሰውነታችን ውስጥ ወታደር ነው ያስቀመጥ ነው እንጂ በሽታውን አይደለም ማለት ነው። ስለዚህ ከዚህ አንጻር መከተብ እኒህ አይነት ነገሮችን ሁሉ እንዳይመጡ ያደርጋል። ቃል በቃል ለመመለስ የኳሊቲ ልዩነት የላቸውም። ከሱ ልጀምር። የኳሊቲ ልዩነት የላቸውም ማለቴ ሁሉም ክትባቶች በአንድነት አንድ ኦብጀክቲቭ አላቸው፣ ከዛ አንጻር ልዩነት የላቸውም ማለት ነው። በጣም ጥንቃቄ ይፈልጋል። እንግዲህ አሁን ሰው ስናገር የተረጎመበት ትርጉም ጥንቃቄ ስለሚያስፈልግ ነው። ማህበረሰብ አለ እንግዲህ የሚያዳምጠውና ጥንቃቄ ስለሚፈልግ ነው። እና ከታለመለት ግብ አንጻር ሁሉም ክትባቶች አንድ ነው አላማቸው። ምንድን ነው ብትባይ፣ ምንድን ነው ብትዩ፣ በሽታውን እንያዝም ቢይዝብን አይጠናብንም፣ እንዳንሞት ያደርጋል፣ ወይም ሆስፒታላይዝድ እንዳንሆን ያደርጋል። ይሄንን በማድረግ ሁሉም ስራቸውን ይሰራሉ። ስለዚህ ሳይኖፋርም የሚለው የቻይናው ምርት ነው፣ ከቻይና ሀገር የሚመጣ ነው። እሱን ስንል ይሄን ያደርጋል። ፋይዘር ስንል የአሜሪካ ምርት ነው፣ ይሄንን ያደርጋል። የክትባቶቹ የአሰራር ሂደት ወይም የተሰሩበት ንጥረ ቅመም ሁሉም ኮቪድ ቫክሲን ኮቪድ-19 እንዲከላከሉ ተደርጎ ነው። ግን ምሳሌ አሁን የሆነ ሬስቶራንት ውስጥ ገብተሽ አንድ አይነት ምግብ ነው የምታዥው እና ያኛው ሬስቶራንት የተጠቀመበትን ሽሮ ላድርገው፣ በሽሮ እናውረው ለሁሉም ያ ነገሩ ሽሮም ተወዷል። እና የሆነ ቦታ ላይ የምትጠቀሚው ሽሮ ሽሮነቱን ላይለቅ ይችላል። ምናልባት ኮስት ልዩነት አላቸው፣ ግን የተሰራበት ነገር ሆኖ በጣም ቆንጆ ሽሮ እዛ ቤት አለት ያለሽ፣ የሆነ ቦታ ላይ ሽሮ ሆኖ ግን የተሰራበት ሊለያይ ይችላል። ስለዚህ የኮቪድ ክትባቶች የተሰሩበት የአሰራር ሁኔታ የአሰራር ሂደት የክትባቶቹን ከስያሜው ጀምሮ የክትባቶቹን በቅዝቃዜ ሰንሰለት ውስጥ ወይም ኮልድ ቼን ሲስተም ውስጥ የመቀመጥ የክትባቶቹን ከወር በኋላ ወይም ከሁለት ወር በኋላ የመውሰድ ጉዳይ ዲተርማይን ያደርገዋል ወይም ይወስነዋል። ስለዚህ በፋይዘርን ሰጥተን ከ21 ቀን በኋላ በአመዛኙ ከአንድ ወር በኋላ ነው የምንላቸው፣ ሰው በቀላሉ እንዲረዳው ወይም በ28 ቀን ከአራት ሳምንት በኋላ እንደው ቃል በቃል ለመግለጽ ከአራት ሳምንት በኋላ የምንለው። ይሄ ሲደረግ የመጀመሪያውን ክትባት ከወሰደ በኋላ አንድ ሰው የተወሰነ ፐርሰንት የመከላከል አቅም ላይ ያደርሰውና ፋይዘርን እያወራው ስለሆነ ነው። ሁለተኛውን ክትባት ሲወስድ 95% ያክል የመከላከል አቅሙን ከፍ ያደርገዋል። አገኘሽ? ሶ ያኔ ብንከትበው ነው መከላከል አቅሙን ከፍ የሚያደርግለት። ይሄ ለፋይዘር ነው የሚሰራው።
ለአስትራዜኒካ ወይም ለጃንሰን ወይም ለሲኖፋርም ደግሞ እንደዛ ይሰራል። ለምን? የተሰራበት ንጥረ ቅመም የትኛው ላይ ብንሰጥ ከፍ እንዲያረጋ ያረጋዋል የሚል ያሰራል ይመስላልናቸው ማለት ነው። በዛው ልክ የመከላከል አቅማቸውንም ዲተርማይን ያረጋዋል ማለት ነው። በጥቅሉ የበሽታ የመያዝ አቅማችንን ሆስፒታላይዝድ እንዳንሆንና በጽኑ ታመን እንዳንሞት የማረግ ችግራቸው ላይ ግን ልዩነት የላቸው ቀደም ባልኩት መሰረት ማለት ነው። ሶ ለማህበረሰቡ የትኛውንም ክትባት አሁን ማለፍ አይደለም የሚፈልገው ይህ ዘመን ምንድነው ይባለው ቅዝምዝምን ዝቅ ብለው ነው የሚያሳልፏት ክፉን ዘመንና ቅዝምዝም ታቀለሽ እንጨት ነገር ነው ወሮ በመምታት ለመምታት ይጠቀማና ዝቅ ብሎ ነው የሚያሳልፉት አይደለም የሚባለው ዝቅ ካልሽ ያልፋል ከዛ አንቺ ላይ ይመታሽ። ስለዚህ ያገኘነውን ክትባቶች ወስደን ሲኖፋርምን ሆነ ጃንሰንን ሆነ አስትራዜኒካንም ወስደን ይሄ ወረርሽኝ ለድሜ ልክ አይቆይም። ይሄን የምንከላከልበት አንዱ ዘዴ ነው። ስለዚህ በመከላከል አቅም ልዩነት በስም ልዩነት ሳንፈጥር ያገኘነውን ተከትበን ይሄን ወረርሽኝ እንቆጣጣራለን። እንዘን ኮቪድም የሚባል አይኖርም ክትባቱም እሱ ከሌላ አይኖርም በቃ እኔና አንቺ እንደ ኖርማል ኑሯችን ኖራለን። ስለዚህ ሰዎች በአመራረት ሲያመየ ሁኔታ የአሜሪካው ነው የቻይናው ነው የእንግሊዙ ነው ከማለት ሁሉንም ያገኛቸው ክትባቶች በመከተብ መውሰድ አለባቸው። ይሄን ስል ግን ማስተካከያ ያው ማህበረሰቡ እየሰማ ስለሆነ ለወጣቶች ታዳጊ ወጣቶች የምንሰጠው እድሜያቸው 12 እና 18 ካለው ፋይዘር የሚባለው ብቻ ነው የሚወስዱት። ይሄም የሆነበት ምክንያት ጥናትና ምርምሩ ሲካሄድ ሌሎች ክትባቶች ላይ ከ18 ዓመት በላይ የሆኑ ሰዎች ላይ ነው የተሞከረው። መቼ ምርምሩ ሲካሄድ በበጎ ፈቃዶች ላይ ታዳጊ ህጻናቶች ላይ ስለተደረገ የተደረገው የትኛው ነው? ፋይዘር የሚባለው የአሜሪካ ነው ስለሆነ ለነሱ እሱን ነው መንሰጣቸው። ማንንም 18 ዓመትና ከዛ በላይ የሞላው ግን ፋይዘርን ጨምሮ የትኛውንም መከተብ ግን ይችላል። አንዳንዶቹ ተጠንተው አላለቁም ያልኩሽ እዚህ ውስጥ ፎል ያደርጋል ኦፍ ኮርስ። አሁን የተያዘ ሰው ሁሉ ይሄ ችግር አለበትም ማለታችን አይደለም። አይደለም ጥናቶች ተይዞ የለቀቀው በሙሉ ቅድም ያልኳችሁ ነገሮች በሙሉ አይደለ አባባሌ ጋባሽ አይደለ ሁሉም አሁን ለምሳሌ ወደ ግማሽ ሚሊየን የኢትዮጵያ ህዝብ በኮቪድ ቫይረስ ተይዟል። ከነዛ ውስጥ በጣም በጽኑ የተወሰኑ ሰዎች ታመው ወጥተዋል። ሆስፒታል ገብተው ታመው የወጡ ሰዎች ላይ የታየ ባህሪ ነው እንጂ ሁሉም ላይ የታየ ባህሪ አይደለም። እነዚህ ሰዎች በጣም ጥንቃቄ ስለሚፈልግ ነው የተመለስኩበት። እነዚህ ሰዎች ግማሽ ሚሊዮኖቹ ማለት ነው ስለማይቻል ስለማይሆን እንጂ ተመልሶ ከ10ና ከ15 ዓመት በኋላ ጥናት ብታርጊባቸው ምን ሊፈጠር እንደሚችል አናውቅም። በጣም በቅርብ ጊዜ ግን ታመው የወጡ ሰዎች ላይ የምናየው ግን ወዲያው ታመው እንደወጡ ለምሳሌ ዳገት ሲወጡ ልብ ምታቸው የተዘራረቀባቸው ሁሉ ነገር ቼክ ሲያደርጉ ግን ምንም ችግር የለበት ከዛ ከረጅም ጊዜ በኋላ ግን የተዋቸው አየሽ እንዲህ ነገሮች ይኖራሉ። ስለዚህ በጣም በጽኑ ታመው የወጡ ሰዎች ላይ የታየ ምልክት ነው እንጂ የተያዘው ሁሉ ላይ ያለ አይደለም። ስለዚህ መከተባቸው ተይዘው የለቀቁ ሰዎች መከተባቸው ሁለት ጠቀሜታ አለ። የመጀመሪያው ዋናው እሱን ብቻ እንደው ባሰብርበት የሚሻለው መጀመሪያ የተያዘ ሰው በቫይረሱ የተያዘ ሰው ደግሞ ላለመያዝ ሳይንሳዊ ዋስትና የለውም። ሳይንሳዊ ዋስትና የሚኖረው ሳይንስ ያጠናው ክትባቱ ነው። ስለዚህ እንዳይያዙ ያረጋቸዋል። ደግሞ ደጋግሞ በቫይረሱ ቢያዙ ሲተርፍ ነው ባይዘው ወይ ቀደም ያልሽ ጥያቄ እኮ ምንም የሚመጣው ሲተርፍ ነው። አለመትረፍ አለ እኮ በሽታው ሲዘረለ ስለዚህ እሱን ይከላከሉታል። ወደፊት ምን ሊያመጣ ይችላል የሰዎቹ መጣ ፋንታ እነዛ ሰዎች ቀደም ያልኩሽ ጥናት ገና ያላረጋገጠው ጉዳይ እሱ። ስለዚህ ከ10 አመት በኋላ ምን አይነት ነገር እንዳመጣባቸው በማናቀው ጉዳይ ላይ አሁንም አናወራም አንወያይም። በጣም የተሻለ የሚሆነው ግን በክትባት መከላከል ስለሆነ እንዲህ አይነት ነገሮች ውስጥ ሳንገባ እንከተብ የሚለው ላይ ማስመር ፈልጋለሁ። እድሜያቸው 12 ዓመትና ከዛ በላይ የሆናቸው ሰዎች በሙሉ ይከተባሉ። የማይከተቡ የሚባሉ የማህበረሰብ ክፍሎች አሉ። የማይከተቡ የማህበረሰብ ክፍሎች አጣዳፊ የጤንነት ጉዳት ያለባቸው ሰዎች እየታመሙ አይከተቡም።
ለምን የክትባቱ አንድም ሁለትም የተወሰኑ ሰዎችም ላይ 10ም 15ም ላይ ይሁን የጎንዮሽ ጉዳት ያሳያል። ለምሳሌ ራስ ምታት ትኩሳት ያሳያል። እና አንድ ሰው ታሞ ይያለ የጉንፋን ምልክት ይያለው ብትሰጩ ራስ ምታቱን ያባብስበታል አይደል ነው? ስለዚህ እንደዛ አይነት ህመም ላይ ያለን ሰው አንከትብ። አንድ ክትባቱን ወስደው ሁለተኛው ዙር ክትባት ያልደረሳቸው ሰዎች አይከተቡ። ወይም ሁለቱንም ክትባቶች ወስደው የማጠናከሪያ ክትባት ክትባቱ ያወረው በነገራችን ላይ ቡስተር በደጋጋሚ ቡስተር ስለሚባልና ማጠናከሪያ ማለት ቡስት አደረገ ነው እንግሊዝኛ ነው ቃሉ ምንም አይደለም አቅም ሌላ አቅም ተጨማሪ ፈጠረ ነው የሚለውምና ለሱ ያልደረሱ ሰዎች ካልሆኑ በስተቀር አንደኛ እድሜያቸው 12 ሆኖ ያልተከተቡ አንድ ብለው ይከተባሉ። ሁለተኛ ከዚህ በፊት ተከትበው ሁለተኛውን ያልወሰዱ ይከተባሉ። ሶስተኛ ሁለተኛውንም ክትባት ወስደው ለማጠናከሪያ ክትባት የደረሱ ሰዎች የማጠናከሪያ ክትባት ላይ ጥያቄዎች ይነሳሉ። እና ሁለት ክትባት ይበቃል ተብሎ ወስደን ነበር እና ደግሞ እንደገና መጣ ምንድነው ክትባቱ አይበቃውም ወይ በቂ አልነበረም ወይ ምናምን ይሉናል። እና የማጠናከሪያ ክትባት እንግዲህ ኢትዮጵያ ውስጥ ወደ ኋላ እንዳንመለስሽ እንጂ አንደኛውና እንትንም ያደርገን ከ42 ዓመት በላይ ነው የክትባት ታሪካችን ኢትዮጵያ ውስጥ። ይሄ ሁሉ ክትባት ግን የህፃናት ክትባት እንጂ ያዋቂ ክትባት አልነበረ። ባንድም በሌላ መልኩ ወይ ጓደኞቻችን ወይ ቤተሰቦቻችን መቼም ውጪ ይኖራሉ ዓለም አንድ መንደር የሆነች ስለሆነና አውሮፓ እንዲህ አይነት ነገር የለም። በየአመቱ የጉንፋን ክትባት ይከተባሉ። አሁን ይሄንን ለኢትዮጵያ ህዝብ ስላላመጣኑ የአዳልት ወይ የትልቅ ሰው ክትባት ሁሉ ጊዜ ጥያቄ ይሆናል። ኦኬ ስለዚህ ማጠናከሪያ ክትባትም ስንል አንዳንዱ በኮቪድ ጊዜ መጣ ማለት ማጠናከሪያ ክትባት ወረርሽኞች በሚነሱበት ጊዜ ለመደበኛ ክትባትም እንሰጣለን። ምን ለማለት ፈልጌ ነው ሁሉም ሰው የሚሰማው ስለሆነ ብዬ ነውና የልጅነት ለምሻ ወይም የፖሊዮ ክትባት 5 አመትና ከዛ በታች ለሆናቸው ህፃናቶች፣ የኩፍኝ ክትባት 5 አመትና ከዛ በታች ለሆናቸው እና እየተባለ ያው እንደ ሚዲያም ሰርተሻል እንደ ጋዜጠኛ ወይም ሰምተሻል። እና ምን እንጠቀማለን አንድ ቃል አለች ቢከተቡም ባይከተቡም ኦኬ ተከትበው ጨርሰው ቢሆንም እድሜያቸው በዚህ ሬንጅ ውስጥ ከሆኑ ወላጆች አስከትቧቸው እንላለን። አይሽ ቢከተቡም ባይከተቡም ነው ያለው። ቢከተቡም ከተባለ ልጆቹ ኦሬዲ ተከትበዋል ማለት ነው። ተጨማሪ ስጧቸው ይላል ነው። ለምን ወረርሽኝ ከተማ ውስጥ ወይም አገር ውስጥ አለ ከተባለ ሰርኩሌት እንዳያረክ እንዳይንቀሳቀስ ምንገታው በዛ ነው። ስለዚህ በሌላ አባባል በመደበኛ ክትባቶቹም ጊዜ በዘመቻ የኩፍኝ ስንሰጥ የምናምን ስንሰጥ ለተከተቡ ማጠናከሪያ እየሰጠን ነበረ። ሌላኛው ማህበረሰብ ውስጥ ያለ ነክቼ ማለት ፈልጌ የአዳልት ክትባት እንዴት ፈታኝ እንደሆነ እንድታውቂው ብዬ ነው። እና ከ12 ዓመት በላይ ያሉ ህፃናቶችን እንዲከተቡ ወላጆችን ኮንሰንት እንልካለን በትምህርት ቤት በተለይ ላይ። እና የትምህርት ማህበረሰቡ በነገራችን ላይ በጣም ሰፖርቲቭ ነው፣ በጣም ጥሩ ነው። ስኩል ኮሚኒቲው መምህሮቹ ከቢሮ ደረጃ እንደው እና ጥሩ ነው ያለው ነገር። እና ለወላጅ ደብዳቤ ይልካሉ። እና አንዳንድ ወላጆች እንደ ይሄ ክትባት ለምንድን ነው የሚጠይቁ ሐኪሞቹ እስካመኑበት ድረስ ለምንድን ነው ወላጅ ፈርም ተብዬ ለምን ተጠየቅኩኝ? ስለዚህ ችግር አለ ማለት ነው ብለው ይጠይቃሉ። አሁን የእኛና የእነሱን መረዳት ላሳይሽ ፈልጌ ነው። ክትባት ኢትዮጵያ ውስጥ የአዳልት ክትባት በኮቪድ ነው የጀመርነው። የማህፀን በር ካንሰር እድሜያቸው ለ14 ዓመት ለሞላቸው ወልደ አገሮች እንሰጣለን። እነሱም ማይነር ወይም አንደር ኤጅ ናቸው። 18 ዓመት ካልሞላው በህግ ፊት ያው ታውቂዋለሽ ምንም መወሰን አይቻልም አይደል? ለዛ አይደል የሚላከው። ስለዚህ እኛ ጋር ሲመጡ 14 ዓመት የሞላት አንዲት ልጃገረድ እኔ ጋር ስትመጣ ለእኔ ህፃን ነች፣ አዝላት እንደመጣች ህፃን። ምክንያቱም በህግ ፊት 18 ዓመትና ከዛ በታች እኮ አልሞላቸውም አይደለም። የማን ኮንሰንት ያስፈልጋል? በሌላ አባባል በ45 ቀን አንድ እናት ልታስከትብ ልጇን ስትመጣ ህፃኑ ልጅ ነው እንደ የምጠይቀው ማስፈቅደው ሚሚ ልክተብሽ እኮ አትያት ማለት እናትየዋን ነው ለምን እንደተከተበች ማብራራው። ስለዚህ 18 ዓመትና ከዛ በታች ላልሞል ለሆናቸው ሁሉ ለእኛ ማይነርስ ወይም አንደር ኤጅ ናቸው። ስለዚህ ወላጅ ጋር እንልካለን፣ ነገም እንልካለን። ለምን ከክትባቱ አንጻር ሳይሆን በልጆቹ ኃላፊነት ያለበት 19 ዓመት ለሞላቸው ለኮሌጅ ተማሪዎች ግን አንጠይቅም። በነገራችን ላይ የኮሌጅ ተማሪ መሆኑ እኮ እናትና አባቶቹ ጋር ያለው አይደለም። የት ነው ያለው? እቤት ነው ያለው። ያኔ ግን ኮንሰንት አንጠይቅም። ለምን በህግ ፊት 18 ዓመትና ከዛ በላይ ሞልቶታል። ስለዚህ ይችንም ለእናቶች ለወላጆች
እንዲያውቁት ስንልክ ለኛ ህፃን እንደላኩልን ነው የምናሰው። በህግ ፊት 18 አመትና ከዛ በታች የሞላቸው አንደር ኤጅ ነው። ይሄ ነው። እሺ፣ አመሰግናለሁ። በመጨረሻ ለማህበረሰቡ ማስተላለፍ የምፈልገው ነገር ከጊዜ ወደ ጊዜ ያለው ነገር የክትባት ተቀባይነቱ በጣም ጥሩ ነው። በጣም ቆንጆ ነው ያለው። ይሄም የሆነበት ምክንያት እንግዲህ ሰዋችን እኔ አንቺ እኔን ታያለሽ አንቺ ደግሞ እየተያየንም ነው እንግዲህ አንዳንድ የመጣው እና እንደዚህ ያደርጋል እንዲህ ያደርጋል ደም ያደርጋል ይገላል ብዙ ነገር የተዛባ መረጃዎች ክትባቱ በወጣ ጊዜ ተሰራይተዋል እና እንዳለመታደል ሆኖ መቼም እንደ ጋዜጠኛ አንቺን በጣም ትረጃዋለሽ መጥፎ ዜናዎች ጆሮ ይገባሉ አይደለም ይመስለኛል እና ሰው መጀመሪያ ላይ ያ ነበር የነበረው እንትን እና አሁን እንግዲህ እንደ ሀገር 42 ሚሊዮን 500 ሺህ ሰው ተከተበ። ምን ማለት ነው? በጣም ትልቅ ቁጥር አይደለ? ከ52 ሚሊዮን ዶዝ በላይ እነሱ ለኢትዮጵያ ነው ማወራው። ዓለም ላይ 12 ቢሊዮን ዶዝ ተሰራይቶ ወስዶታል። ተሰራይቶ ክትባቱ እነዚህ እንግዲህ ማለት ህብረተሰቡ እየተቀበለው ነው ጥሩ ነው ያለው። ያም ሆኖ አሁንም ግን ድሮ ሲጀመር በነበረው አሁን እንግዲህ እኔ የማጠናከሪያ ክትባቱን ሁሉ ወስጃለሁ። በጣም የመጀመሪያው ዙር ተከታቢዎች ስለነበርን አለን መርጋት የለ የተለየ ስሜት የለ ምናምን አለን። ኦኬ። ስለዚህ በነበረው ላይ አንዳንድም ሁለትም ሰዎች ቢሆኑ የነበረውን አሉባልታዎች ይዘው ያሉ ከዚህ አሉባልታ እንዲወጡ ቅድም ባሉ መሰረት የበሽታው አስከፊነት ከጊዜ ወደ ጊዜ እየጨመረ ነው ያለው። ወላጆች አካባቢ ደግሞ ቅድም ስላነሳኑ መልእክት እንዲሆን የተግባቦት ስራ ሲሰራ መምህሮቹ ተማሪዎችን ድጋፍ ያደርጉላቸዋል። የጤና ባለሙያዎች ታች እየወረዱ ድጋፍ ያደርጉላቸዋል። የጤናው ሴክተር በነገራችን ላይ የፓራዳይም ሺፍት አድርጎ ይሄ በጣም የአመለካከትም ለውጥ ስላለ ድሮ ተቋማት ውስጥ ሰው መጥቶ እንዲታከም ነው አይደል የሚጠበቀው። አሁን እሱ አሳሳብ እየቀረ ማህበረሰብ ውስጥ እየገባን ነው አገልግሎት የሚሰጠው። ይሄ ለክትባት ብቻ አይደለም፣ የቤት ለቤት አገልግሎት እኮ ይሰጣል። ባለሙያዎቻችን እየሄዱ እኮ በኤክስቴንሽን አማካኝነት የስርዓተ ምግብን ተጓዳኝ ጤና ችግሮችን ያልተከተቡ ልጆች እንዲከተቡ ስራ ይሰራል። ምን እያደረግን ነው ማለት ከተቋም እየወጣን ወደ ማህበረሰብ እየገባን እኮ ነው ያለው። ስለዚህ በዚህ ጊዜ በምናስተምራቸው ጊዜ ክትባቶቹን በያሉበት አቅጣጫ ስናደርስ ማህበረሰቡ ማወቅ ያለበት በአጭር ጊዜ ማህበረሰባችን ተደራሽ በማድረግ አገልግሎት መስጠት። ስለዚህ እኔ ቢሮ መጥቶ ተሰልፎ እንዲከተብ አላደረግንም። ይሄንን ከመልካም ጎን ማየት አለባቸው። ሁለተኛ ትምህርት ካስተማርናቸው በኋላ ህፃናቶቹ መከተብ፣ ወጣቶቹ መከተብ ይፈልጋሉ እና ያኔ እኛ ምን እንላለን? የወላጅ ደግሞ መፍቀድ አለበት። የወላጅ ኮንሰንት ያስፈልጋል እና ወላጅ ጋር ሲሄዱ ወላጅ አንዳንዶቹ ኖ ይሏቸዋል። ልጆቹ መከተብ ይፈልጋሉ፣ ወላጅ ግን አይላቸዋል እና አንድ ቦታ ላይ እንደውም ስናነጋግራቸው አንድ ልጅ ነች እና በጣም መከተብ ብዙ ትፈልጋለች፣ ግን ወላጅ እናቷ ነች ፈቃደኛ ያልነበረችው እና ለምንድን ነው ብዬ ስጠይቃት ሐኪሞቹ እና አስተማሪዎቹ በጣም መልካም ነገር ነው የሚነግሩን፣ አስተማሪዎቻችን የሚነግሩን ነገር ከሳይንስም አንጻር ያብራሩልናል፣ ግን ታች ደግሞ መንደር ውስጥ የሚወራውን ነው ሰው የሚሰማው እና ለዛ ነው እንዲህ የተባልኩት አለች። ስለዚህ አንዳንዴ አስክ ዘ ራይት ኩዌስቸን ቱ ዘ ራይት ፐርሰን ይባላል። ትክክለኛውን ጥያቄ አሁን አንቺ ለምንድን ነው እኔን ኢንተርቪው ያደረግሽኝ? የሚመለከተው ሰው ነው ብለሽ ነው አይደለ? ስለዚህ የሚመለከተውን ሰው መጠየቅ፣ ወላጆችም ቢሆን ጥያቄ ካላቸው ወደ ጤና ተቋም በመጠየቅ መከተብ እንዲችሉ። የጤናው ሴክተር የማህበረሰቡን ጤና የመጠበቅ ግዴታ ነው ያለበት። ባይዞ ምርጫችንም አይደለም ግዴታው ስለሆነ ነው የመጣው። ስለዚህ ወደ ተቋማት ስንመጣ ወደ ማህበረሰብ ወርደን እንዲከተቡ ስናደርግ ሌሎችም አገልግሎቶችን ነው ማለት የምፈልገው እንደ ማህበረሰብ ጤና ስፔሻሊስት እና ማህበረሰቡ ይህን ተረድቶ በጣም በቀረብን ቁጥር በጣም አገለገልናቸው ነው የሚባለው። ስለዚህ ጥያቄዎችም ሲኖራቸው ወደ ጤና ባለሙያ በመቅረብ ይሄ የክትባት ጊዜ ከማለቁ በፊት ወደ ቦታቸው ቀርበን የሆነ እየተከተቡ ያሉት ይጠቀሙ። ዘመቻውም ካለቀ በኋላ ግን ትምህርት ማስተማራችን ለዛሬ ብቻ አይደለም፣ ለነገ ብቻ አይደለም፣ ከነገ ወዲያም ስለሚሆን ወደ ጤና ተቋም መጥተው በመከተብ ራሳቸውን እንዲከላከሉ ጥሬን አቀርባለሁ። አመሰግናለሁ።